ታላቅ ህዝብ ታላቅ ሀገር ለማገልገል እድል ስላገኛችሁ እድል ስላገኘን እንኳን ደስ ያላችሁ እንኳን ደስ ያለን ማለት ትፈልጋለን እንግዲህ እድል ነው ወይ ኢትዮጵያን ማገልገል የሚል ጥያቄ ምናልባት አንዳንድ ሰዎች በአእምሯቸው ሊፈጠር ይችላል ከመቶ ሚሊየን በላይ ህዝብ ባለበት ሀገር መቶ ምን ሞላ ሰዎች ስንመረጥ ከአንድ ሚሊየን አንድ ሰው ነህ ማለት ነው አንድ ከአንድ ሚሊየን ኢትዮጵያዊ ተመርጠ የወጣ አንድ ሰው ከአንዱ ሚሊየን ኢትዮጵያዊ ስለሚበልጥ እኮ ነው የሚል የተሳሳተ ግምት እንዳይዛችሁ አደራ በጣም ብዙ እድል ያጡ ግን ብቃት ያላቸው በብዙ ሺ የሚቆጠሩ ሰዎች አሉ እድል ነው ይህንን እድል በምን ያክል ደርዝ ልክ እንጠቀምበታል የሚለው የየግለሰቡ ውሳኔ ቢሆንም ታላቅ በህይወት ውስጥ አልፎ አልፎ ብቻ የሚገኝ እድል ነው የገጠመን ይሄን መጠቀምና የሚያስፈልገውን ነገር ማድረግ ከሁላችን የሚጠበቅ ይሆናል እዚህ ያለ ሚኒስትሮች ሚኒስትር ዴታዎች ያንዳንዳችን ታሪክ የምንጽፍበት ደረቅ ቼክ ባዶ ቼክ ተሰጥቶናል። በዚህ ቼክ ላይ አንዳንዶቻችን በትሪሊየን አንዳንዶቻችን በቢሊየን አንዳንዶቻችን በሚሊዮን አንዳንዶቻችንም በሺ ምናልባት አንዳንዶቻችን በመቶዎች እንጽፋለን። በጻፍ ነው ቁጥር ልክ የሚጸና ካፒታል ይሆናል ሰፋ ያለ በርከት ያለ ካፒታል ኢንቨስት ያደረጉ ግለሰቦች ልጆቻቸው የልጅ ልጆቻቸው እየመነዘሩ የሚበሉት ይሆናል አስር ብር 20 ብር መቶ ብር የምትጽፉ ደሞ ካላችሁ ልክ ዛይ ስትሻሩ በማግስቱ የሚረሳ ይሆናል ዋናው በዚህ ድል ውስጥ በምን ያክል ልክ ነው ካፒታል የምናቆየው ለኛ ለልጆቻችን ከዛም አልፎ ለብዙ ትውልድ እንድሽጋገር አድርገን የመጻፍ ቼክ ተሰጥቶናል በዚህ ቼክ ላይ በተገቢው ቦታ መጻፍ ስርዝ ድልዝ እንዳይኖር ማድረግ የኛ ኃላፊነት ይሆናል በስም ቦታ ቁጥር በቁጥር ቦታ ስም ብትጽፉ ወይም ስርዝ ድልዝ ካለው ንግድ ባንክ ስትሄዱ አይቀበላችሁ ቼክ በጣም ውድ ነገር ነው በኳሊቲ በትክክለኛው ቦታ መስፈር ያለበት ነገር ካልሰፈረ ቼኩ ቮይድ ይሆናል ተጠቅም ላይ አይውልም ይሄን በትክክል መጠቀም የሚያስፈልገንን ቼክ እያንዳንዱ ግለሰብ በወሰነው አሀዝ ልክ ካስቀመጠ በኋላ ካፒታል መሆን እንደሚችል በኢትዮጵያም ታሪክ በሌላም አለም ታሪክ በዝርዝር ለማየት በቂ ምሳሌዎች ማስቀመጥ ይቻላል በአንድ ወቅት በአንድ ሀገር በጣም ስመጥር ሀብታም ሰው ነበር ይህ ስመጥር ሀብታም ሰው ከለታት በአንድ ቀን አንዲት ጋዜጠኛ ኢንተርቪው ልታደረገው ትመጣለች እና መታ ከተቀመጡ በኋላ ስሙን ካስተዋወቀች በኋላ የመጀመሪያው ጥያቄ እንዲሆን የወደደችው የስኬትህ ምስጢር ምንድን ነው የሚል ጥያቄ ነበር እና ሰውየው የስኬቱን ሚስጥር ለማስረዳት ቃላት ቢደረድር በቀላሉ እሷንም ተመልካቾቹንም ማሳመን ስለሚቸገር የተሻለ ምሳሌ ፈለገ እና ደረቅ ቼክ ከኪሱ አውጥቶ የፈለግሽውን ቁጥር ጻፊበት የጻፍሽውን ቁጥር እሰጥሻለሁ አላት የመጀመሪያውን ጥያቄ ሲያቀርብላት ምነካ ነካ እኔ ኮ ኢንተርቪው የመጣሁት እንጂ ገንዘብ ፍለጋ አልመጣሁም አለችው ለሁለተኛ ጊዜ የአሻሽን ቁጥር ጻፊበት የጻፍሽን ቁጥር እሰጥ ቆጣ አላት ቆጣ አለችና ገንዘብ የላትም። ብሎ የነገረ ሰው ወይ ምን ማለት ነው ይሄ ብላ ተቆጣች እና ቼኩን ጠፍጠፍ አድርጎ ኪሱ መለሰና የስኬት ሚስጥር ይሄ ነው አላት የስኬት ሚስጥር ህይወት ቢበዛ አንዴ ምናልባት ለአንዳንዶች ሁለት ጊዜ ነው እድል የምሰጠው ያ እድል ሲመጣ የሚጠቀሙ ሰዎች የስኬት ጫፍ ላይ ደረሱ ናቸው ያ እድል ሲመጣ ገንዘብ አልፈለኩም እኮ ድሃ መሰልኩ ወይ የሚሉ ሰዎች በቃ አጡ በዚህ ቼክ ላይ የሀብቴን እኩሌታ እንኳን ጽፈሽ ቢሆን እሰጥሽ ነበር አንቺ ግን የመጣውን እድል ገፋሽው መጠቀም አልቻልሽም የእኔ ስኬት ሚስጥር ህይወት የሰጠችኝን እድል በሙሉ አሟጥጬ መጠቀሜ ነው ለዚ ፈረንጆች ን ኦፖርቹኒቲ ካምስ ግራቢት ይላሉ ቶሎ አንዳንዴ ሲያንኳኳ ሲያንኳኳና ሲመጣ እኛ በእኛ ፍልስፍናና ግንዛቤ ከገፋ ነው በኋላ ከሄደ በኋላ ብዙ ጊዜ የምናላዝን የምናዝን እንሆናለን ኢትዮጵያን የማገልገል እድል እና የተሰጠንን ቼክ በምን ያክል እንጠቀምበታለን የሚለው በእያንዳንዳችን ጫንቃ ላይ የወደቀ ይሆናል እያንዳንዱ ግለሰብ የሚወስነ ይሆናል የእያንዳንዱ ግለሰብ ውጤት ደግሞ በድምር የዚህን ቲም ውጤት የሚወስን ይሆናል አሁን ባለፉት የዛሬ 15 ቀን ሚኒስተር ወይም ሚኒስተር ዴታ የነበሩ ሰዎች ሲይዙት ብር ነበር ነሃስ ነበር አፈር ነበር እናንተ መታችሁ ሲያጡት አልማዝ ሆነባችሁ ግን ኢትስ ጎን ያን ቻንስ መልሶ ማግኘት በጣም ከባድ ነው ሲሰጥ መጠቀም ያልቻለ ሰው ሲሄድ ሲያላዝን ውሎ ቢያድር ከሄደ ሄደ ነው እና ፎር ግራንትድ ዳቱ እናንተ ልዩ ስለሆናችሁ የተሰጣችሁ ነገር አርጋችሁ አትሰዱት እንደዚያ አመሰስት ጀምሩ ስልጣን ግብ ይሆንና የምታሳኩትን ነገር ሳታሳኩ ተቀራላችሁ በተለይ ኢትዮጵያ የኢትዮጵያ ህዝብ መውደድም መጥላትም አሳምሮ ያቃል ሲወድ ባንቀልባይ ይሸከመናል ተከሻው ላይ አወጣናል ራሱ ላይ አወጣናል የሚያስቀምጠን ቦታ ነው የሚቸገረው ከፍቅሩ ብዛት አንቅሎ ሲተፋም ይተፋል ሲጠላም ይጠላል። ከኛ የሚያስፈልገው ነገርና ጥንቃቄ የሚሻው ጉዳይ የኢትዮጵያን ህዝብ ፍቅርና አክብሮት አትለማመዱት ልምምድ አደገኛ የሚሆነው ለሲጋራ ብቻ አይደለም ልምምድ አደገኛ የሚሆነው ለጫት ብቻ አይደለም አታችመንት ለብዙ ነገር በሽታ ነው ስልጣን አትለማመዱ ይሄዳል የጊዜ ጉዳይ ነው ስልጣንን በጣም ስንለማመደውና አታችድ ስንሆን ስናጣው መኖር ግራ ይገባናል ሰፈር ውስጥ መቀመጥ እንቸገራል ስልጣንም ብቻ አይደለም መለማመድም የማያስፈልገን አታችመንት የጠነከረ ነገር እንዳይኖረን ማድረግ የሚኖርብን ሌብነትንም ጭምር ሌብነት ልምምድ ይሆናል ብዙ ሰዎች በጣም ብዙ ኳሊቲ ያላቸው በሌብነት ልምምድ ተጠልፈው ከጉዟቸው የሚቀሩ አሉ። ባለፈው ምክር ቤት ሾልኮ ያለፉ አሉ ተብለናል አትርሱት። ከኔና ከናንተ ውጭ አይደለም ሾልኮ ያለፈው ሰው። ሌብነት ልምምድ ከሆነ እንደ ሲጋራ ነው። የኢትዮጵያን ህዝብ ፍቅርና አክብሮት ብቻ ሳይሆን መለማመድ የሌለብን ልመናንም ጭምር ነው ልመና ሱስ የሆነበት ግለሰብና ማህበረሰብ መበልጸግ አይችልም የሆነ ቦታ ልመናን በቃ ብለን ማቆም አለብን ለነገሩ እኛ እንኳን ልመናን እንኳን ፍቅርና አክብሮትን ፈጣሪንም እንለማመድ እንለማመድና ጓደኛ እናደረገዋለን ራሱ ፈጣሪን ከመቃረባችን ብዛት ልንሸውደው እንፈልጋለን ይህንም አላየህም አይነን ጨፍን ልንለው ሞክራለን ልምምድ አደገኛ ነገር ስለሆነ የኢትዮጵያን ህዝብ አክብሮትና ፍቅር የማን ለማመድ ከሆነ ለረጅም ጊዜ ልናቆየው እንችላለን ስልጣንን manen ለማመድ ከሆነ ለረዥም ጊዜ ልናቆየው እንችላለን ወንበራችን እንኳ ቢቀር ካለንበት ቦታ ኢንፍሉዌንስ ማድረግ ስለምንችል ልናቆየው እንችላለን አታችመንት ግን ገዳይ ስለሆነ ስትነሳ የሞት ከመሰለ ቤት ታቆርፋለ ጎረቤት ታቆርፋለ ጓደኛ ታቆርፋለ እንኳን ኢንፍሉዌንስ ልታደርግ ልትግባባት ትቸገራለ ልምምድን ማስቀረት ለእያንዳንዱ ተሽዋሚ በጣም ወሳኝ ነገር ነው በማንኛውም ሰዓት ልሄድ ይችላለሁ ፕራይመርሊ ሰው ነኝ ሌላው የሚመጣና የሚሄድ ነው ብሎ የሚያስብ ሰው ከሆነ ለረዥም ጊዜ ሊያቆየው ይችላል ኢትዮጵያ ውስጥ በጣም በርካታ ሰዎች ተኮፍሰው በተለያየ ኃላፊነት የመሩ ሰዎች አሉ ተኮፍሰው ኢትዮጵያ መውደድና ማክበር ብቻ ሳይሆን የተኮፈሰን ማስተንፈስም ስለምትችል ብዙዎቹ ተንፍሰዋል በመኮፈስ መከበር በመኮፈስ ባጃቢ ጋጋታ መከበር የምናስብ ከሆነ የጊዜ ጉዳይ ነው ቀስ ብሎ የኢትዮጵያ ህዝብ ያስተነፍሳል ብዙዎች ላይ ሆኗል እኛም ላይ የማይሆንበት ምንም ምክንያት አይኖርም የተከበሩ ተብሎ የሚጠሩ የተከበሩ ብሎ መጠራት መብት የመሰላቸው የሚያስከብር አሻራ ግን የማያስቀምጡ ሰዎች የሚያስከብር አሻራ ስታኖር በአፉ የተከበሩ ባይልህም በልቡ እየሰማሁም ሳትሰማውም ያከብራል እንዲሁ የተከበሩ ከሆነ ግን ሽርደዳ ይሆናል ለመከበር የሚያበቃ አሻራ ማስቀመጣችን እርግጠኛ ካልሆን ስሙን መጠንቀቅ ያስፈልጋል ስሙን ለመቀበል የሚያስከብር አሻራ አለን ወይ አሻራው ካለ ቢባልም ባይባልም ስለማይቀር ቀደም ብዬ እንዳነሳሁት ኢትዮጵያ የኢትዮጵያ ህዝብ የሚያገለግሉትንም የሚገለገሉበትንም ጠንቅቆ ያቃል የሚያገለግሉትንም የሚገለገሉበትንም የሚያንገዋልልበት መስፈሪያ አለው የሚለይበት ወንፊት አለው ቤቲኛውን ቦታ ላይ የሚያስከብር አሻራ ለማስቀመጥ ከወሰናችሁና ከሰራችሁ የዚያን ጊዜ መንግስት አውቆ ሹመት ባይሰጣችሁ አንዳንዶች አላችሁ ለምሳሌ ሚኒስቴር መሆን ሲገባኝ ሚኒስቴር ዴታ ሆንኩኝ ብላችሁ በጣም ያዘናችሁ ሰዎች አላችሁ እመኑኝ መሆን የሚገባችሁ ሚኒስቴር ዴታ ነበር ሚኒስቴር ቢሆን ቶሆ ነበረ ይሄ ማለት በአቅም ቢሆን ከአንድ ሚሊየን ሰው ነው ወጣችሁት በችሎታ በልምድ በእናንተ መመዘኛ አይደለም በብዙ መመዘኛ መሆን የሚገባችሁን ህይወት ሰጥታችኋለች ያን መጠቀም ስትችሉ የከለከላችሁ ሰው እንኳ ቢኖር የከረከራችሁ ማዕረግ እንጂ የምጥሉትን አሻራና የምታቆዩትን ክብር ማንም ሰው ሊወስድባችሁ አይችልም ዴታ ሆኖ ይቅርና ወረዳ አስተዳድሮ ሰው አሻራ ማስቀመጥ የሚችል ከሆነ ሰው ዴታ ሆኖ ሚኒስተር ሆኖ በሚኒስተር ማድረግ ሆኖ ምን ተአምር ሊሰራ እንደሚችል ማሰብ ትችላላችሁ ይህ ነገር እንዲሳካ ስልጣን መሳሪያ ብቻ ነው መሆን ያለበት እንጂ ስልጣን በራሱ ግብ መሆን የለበት ስልጣን በራሱ ግብ ከሆነ አለቀ እናንተ ሹመኞች የእድሜ ልክ ክልማችሁ የተማራችሁለት የለፋችሁበት ጉዳይ ዛየ ተሳክቷል ከዛሬ በኋላ ምንም ኤፈርት አያስፈልጋችሁ ማለት ነው ግብ ከሆነ ስልጣን መሻታችሁን ፍላጎታችሁ ምታሳኩበት መሳሪያ ደሞ ከሆነ ዛ ትጀምራላችሁ አንድ ብላችሁ ስልጣንን እንደ መሳሪያ የሚወስዱ ሰዎች የተከበረ ማንነት ያቆያሉ አሻራ ያስቀምጣሉ ስልጣንን እንደ ግብ የሚያስቀምጡ ሰዎች ልክ ሚኒስቴር ሲባሉ ፓርላማ ላይ ቃለ መሀላ ከፈጸሙ በኋላ ከፓርላማ ሲወጡ የኋላ በር የሚከፍትላቸው ሌላ ሰው ይፈልጋሉ አለቀ ይነሱ በቃ እዛ በቃ ማለት ነው ብዙ የኋላ በር የከፈትንላቸው ሰዎች የደረስንበት ቦታ ያልደረሱት ለነሱ ስልጣን ግብ እንጂ መሳሪያ ስላልነበረ ስልጣንን እንደ ግብ ከወሰዳችሁ የጠራ ዓላማ የጠራ ቪዥን ካላችሁ ዓላማችሁ የሚሳካ ይሆናል ስልጣን ግብ ከሆነ አላማ መሻት ብቻ ነው የሚሆነው ፍላጎት ብቻ ነው የሚሆነው። ስልጣን መሳሪያ ከሆነ ግን አላማ የሚጨበጥ የሚዳሰስ የሚከወን ነገር ይሆናል እኔኮ ራያለኝ እኔ ህልማለኝ የምንለው በጠራ ግብ ላይ ተመስቶ ከሆነ ካለ ጥርጥር የሚሳካ ይሆናል ያ ስኬት ደግሞ ለዘመናት የምንሻውን ክብር ያቆይልናል እና ስልጣናችሁን ለፍላጎቶቻችሁ መሳሪያ ለማድረግ ከወሰናችሁና ከሰራችሁ ስኬት ይከተላችኋል አውሮፕላን በሚፈጠርበት ዘመን በአንድ ጊዜ አውሮፓና አሜሪካ ላይ ተመሳሳይ ጊዜ ውስጥ የአውሮፕላን ምርምር ይካሄድ ነበር በዚያን ወቅት ሁለቱንም ፕሮጀክት የሚመራመሩ ቡድኖች ጥያቄ ቀርቦላቸው ነበር የአሜሪካውን የአየር ፕሮጀክት ኤርፕሌን ፕሮጀክት የሚመራውን ኢንጂነር ጥያቄ ሲጠይቁት ለምንድነው ነው ምርምሩን የምታካሂዱት ገንዘብ መድባቸው የምሰሩት ሲሉት አውሮፕላን መፍጠር መቻል ብዙ ገንዘብ ያስገኛል አውሮፕላን መፍጠር መቻል ብዙ ዝናም ያስገኛል የመጀመሪያው ኢኖቬሽን ስለሆነ በዚህ ፈጠራ ውስጥ ብዙ ዝናና ብዙ ገንዘብ ጠብቃለሁ አላቸው በዚያው ጊዜ ራይት ብራዘርስን ለምን ምርምር ታካሂዳላቸው ሲጠየቁ የሰው ልጅ በርቀት እንዳይወሰን በተራራ እንዳይወሰን በአንድ ስፍራ እንዳይወሰን ርቆ መሄድ እንዲችል ካለበት ቦታ ሌላን ስፍራ ባጠረ ጊዜ መድረስ እንዲችል ካለን ቁጭት ነው ምን ሰራው አሉ። ትልቅ ነበር የሰውን ልጅ ካለበት መታሰር መፍታት ነበር። እንጂ ዝናና ገንዘብ ብቻ አልነበረም። ይሄ ህልም ይሄ ግብ ይሄ አላማ ዝም ብሎ አይደለም። ጉልበት ስለሆነ ራይት ብራዘርስ ቀድመው ያንም ፕሮጀክት እን አደረጉት እውን ሲያደርጉት በአሜሪካን ፌዴራል መንግስት ፋይናንስ የሚደረገው ፕሮጀክት ተዘጋ ያ ብዙ ገንዘብ የተመኘው ያ ብዙ ዝና የተመኘው ሰው የሰተ ዓላማ ነበረውና ፕሮጀክቱ ሳይሳካ ስሙም አይጠራም ዛሬ እንኳን እኔ የአሜሪካን ፕሮጀክት የመራው እና ራይት ብራዘርስ ነው ብለው ተዘነጋ የጠራ ዓላማ ይዘን ማህበረሰብ ለመጥቀም የምንሰራ ከሆነ ራሱ ያ የጠራ ዓላማ ጉልበት ስለሚሆን ህልሞቻችን ያሳካል ብዙ ርቀት እንድንጓዝ ያደርጋል ውጤታማ ምንድንሆን ያግዘናል ታዲያ የናንተ ሚና ከዚህ አንፃር ያልተገለጠ የማይታይ አቅምን መግለጥ ነው ኢትዮጵያን ለመቀየር ሰማይ እንድትባጥጡ አይጠበቅም የሌለ ነገር እንድታመጡ አይጠበቅም። ያለውን ነገር በጥልቀት አይታችሁ ተከታዮቻችሁ ደግሞ እንዲያዩ አድርጋችሁ ማውጣት ብቻ ነው ይጠበቅባችሁ የሩቅ ምስራቅ አገራት የመበልጸጊያው ጊዜ የዛሬ 30 አመት ነበረ ሁለተኛው ጊዜ ደግሞ ዛሬ ነው ይላሉ የዛሬ 30 አመት ለኢትዮጵያ ብልጽግና ምቹ ጊዜ የነበረ ሊሆን ይችላል ያልፏል በዚያ ቆዝም ሁለተኛው የመበልጸጊያ ጊዜ ዛሬ ነው ዛሬን በትክክል መጠቀም የተሸፈነን መግለጥ ከቻል ስኬት እናመጣለን ኢትዮጵያ ውስጥ በርከት ያሉ ሀብቶች አቧራ ለብሰዋል አቧራ የለበሱ ቋጥኝ የተጫነባቸው በየስፍራው የሚታዩ አረሞች ሙጃዎች የበቀሉባቸው የሚያስደንቁ ሀብቶች አሉ ሙጃውን ነቅለን አረሙን ነቅለን አቧራውን አራክፈን እነዛን የሚያብረቀርቁ የብልጽግና መሰረቶች ማውጣት መቻል ነው የእኛ ስራ የሚሆኑ ምን ምሳሌ አለ ኢትዮጵያ ውስጥ ሙጃ የበቀለበት አረም የበቀለበት ቋጥኝ የሸፈነው አዋራ የሸፈነው ምን አለ ካላችሁ እንጦጦ እንጦጦ ለመቶ ዓመት በሙጃ የተሸፈነ የሚያስደንቅ ሀብት ነበር ይህን ጦጦ ሙጃውን ስንነቅል የሺዎች መዝናኛ ሆነ ዩኒቲ ፓርክ ትክክለኛ የሙጃ የቋጥኝ የቆሻሻ ማጠራቀሚያ ነበረ። ትናንትና ዩኒቲ ፓርክ 3700 ሰው ነው ጎበኘው ትናንትና ከከፈት ነው እስካሁን ከ120 ሚሊዮን ብር በላይ ገቢ አስገብቷል። ዩኒቲ ፓርክ ትናንት ግን ሙጃ በቅሎበታል አዲስ ተአምር አይደለም ያስፈልገው ሙጃውን መንቀል ነው የሚያስፈልገው መከላከያ ሄድኳርተር የዛሬ ስድስት ወር አቧራ ሸፍኖታል የብረታ ብረት የቆሻሻ ማጠራቀሚያ ነበር። ያንን ቦታ አሁን ያለውን ነገር ለማየት የሚያስችል ምንም ነገር አልነበረም አዲስ የመከላከያ ቦታ አልተፈጠረም ሙጃው ተነቀለ አዋራው ተነሳ በአለም ምርጥ ከሚባሉ ቦታዎች አንዱ ሆነ ለፉት ሁለት አመታት የሄድንበትን ርቀት ካየን በኋላ በዚሁ መልክ በሁሉም ክልሎች ሁለት አመት ብንሰራ አንዲት ኪሎ ስንዴ በልመና ኢትዮጵያ አይገባም። እና የኛ ሚናና ድርሻ በጠራ አላማ በጠራ መሻት እና ፍላጎት የተሸፈኑ ጉዳዮችን ነቅሎ ማውጣት እንጂ አዲስ ነገር ከሌላ ቦታ እንድንፈጥር አይጠበቅም። መሬቱም አለ ውሃውም አለ ጉልበቱም አለ ወርቁም አለ ነዳጁም አለ ማዕድኑም አለ አይናችን ተገልጦ ማየትና ማውጣት ከቻል በምናስበው ከዚያም በላይ የኢትዮጵያን ብልጽግና ማረጋገጥ ይቻላል ኢትዮጵያውያን ከሰነፍ ደጅ ሞፈር ይቆረጣል ይላሉ ይሄ አባባል አይደለም እውነት ነው በአንድ ገጠር መንደር ውስጥ አንድ አርሶአደር ለረዥም ጊዜ የቆየች ሀውልት በዲንጋ የተጠረበች ሀውልት ከቤቱ ደጃፍ ላይ አስቀምጦ ለብዙ ጊዜ አብሯት ኖሮ አንድ ቀን መንገደኛ አላፊሰው ሰው ሀውልቷን ያይና ሰውየውን ሲያይ ከደጁ አንገቱን ደፍሶ ተቀምጧል እና ባክን ወዳጄ ሆይ ቺን አውልት ልግዛ ሽጥልኝ ይለዋል ይህን የማይረባ ድንጋይ ማን ይፈልገዋል ብለ ነው ገንዘብ አወጥቶ ይህንን ድንጋይ ማን ይገዛዋል ብለ ነው ይለዋል ሰውየውም ግዴ ለምን ልግዛህ ብሎ አንድ ብር አውጥቶ በአንድ ር ሽጥልኝ ይለዋል በአንድ ብር ያን የተቀረጸ ሀውልት ድንጋይ ሽጦለት ሰውየው ወደ አህያው ሲጭን አብሮ ነቅሎ ተሸክሞ ጭኖለት ሰውየው ይሄዳል ከሄደ ከብዙ ጊዜ በኋላ ይሄ ገጠር ሰው ሊገበያይ ከተማ ይወጣል ከተማ ሲወጣ ሰዎች ተሰልፈው እጅግ የሚያስደንቅ የእጅ ጥበብ ለማየት አምስት አምስት ብር ክፈሉ ይላል ማስታወቂያው። አይ እነዚህ ከተሜዎች ምንጉድ ጉድ ሰርተው ይሁን ብሎ ተሰልፎ አምስት ብር ከፍሎ ከገባ በኋላ በአንድ ብር ሸጣትን ሀውልት በአምስት ብር አያት እኛ ኢትዮጵያውያን እንደዚህ ነን በአንድ ብር ያረከስናት ኢትዮጵያ በአንድ ብር ሸጥናት ኢትዮጵያ በ10 ኪሎ ስንዴ ያረከስናት ኢትዮጵያ ከዚያ ብዙ እጥፍ ዋጋ ከፍለን ለማየት ለማየት ለመጎብኘት የምንቸገርባት ሀገር ናት ኢትዮጵያ ምንም ከውጭ የሚመጣ ሀብት የለም የኛኑ ሀብት ነው መልሶ የሚሰጡን ምንም ነገር ግን ከሞኝ ደጃፍ ሞፈስ ስለሚቆረጥ በአንድ ብር እና በአምስት ብር ደግሞ ተሰልፈን እናያለን ከዚህ አመራር የሚያስፈልገው በአንድ ብር ከመሸጥ በረከሰ ዋጋ ከመሸጥ የራስን ልክ እና ዋጋ አውቆ የሀገርን ወርቅ የሀገርን አልማዝ ማውጣት መቻል ነው ብዙ የሚሸጡና የሚሸጡ ሰዎች ስላሉ ስንሸጥና ስንሸጥ ያለንን ወርቅ እናረክሰዋለን ወርቃችን በልኮ የተከበረ እንዲሆን በተቻለ መጠን የዚህ አመራር ዋነኛ አላማ መሆን ያለበት የተሸፈኑ ነገሮች አሉ እነሱን ገለጥ ገለጥ አድርጌ እቺን ገር እንደ ስሟ ትልቅ ውብ አድርጌ ኢትዮጵያን እንዳይሰደዱ እንዳይለምኑ ማድረግ እችላለሁ ጉልበት አለን መሬት አለን ውሃ አለን ሰብሰብ ባርገን ብንሰራ ቢያንስ ስንዴ ብርቅ አይሆንብንም ብሎ የቆረጠ የወሰነ ሊመራ የተዘጋጀ ኃይል እንዲሆን ነው የሚፈለገው። ይህን ማሳካት ከቻላችሁ አዲሱ ትውልድ ደግሞ ላቅ ያለ ራእይ ስለሚሰንቅ በዚያው ጉዞ ውስጥ ይገባና የበለጠ ያማረ ከምናስበውም በብዙ የላቀ ነገር ሊፈጠር ይችላል ጫናዎች መከራዎች ግፊቶች ብታምኑም ባታምኑም የኢትዮጵያ ብልጽግና የተዘጋውን መስኮት የሚከፍቱ እንጂ የሚያዳፍኑ ሊሆኑ አይችሉም ማንኛውም የምንሰማው ጩኸት ወደሚገባን ዴስቲኒ የሚወስደን ነው ጩኸት ስትሰማ የሚመጣ ነገር አለ ድል ብለማሰብ እንጂ መሸማቀቅ መፍራት መታሰር አያስፈልግም መዘርጋት ነው ያስፈልግም። ያላ ለማየት ያላ ለማውጣት ያን ማድረግ ስንችል በምናስበው ልክ ለብልጽግና የማይናወጥ መሰረት ማስቀመጥ እንችላለን አቧራ የለበሰ ሁሉ የተሸፈነ ሁሉ ሸክላ አይደለም ከአፈር ውስጥ ወርቅ ከከሰል ውስጥ አልማዝ እንደሚወጣው ሁሉ የሸፈነውን ማራገፍና ገባ ብለን ማየት ከቻል ለትውልድ ሊሸጋገር የሚችል እጅግ ውድ የሆነ ነገር እናገኝ እንችላለን በታይላንድ ባንኮክ አንድ እውነተኛ ታሪክ አለ ከብዙ መቶ አመታት በፊት በታይላንድ የተሰራ አንድ የሸክላ ሀውልት አለ ይሄ የሸክላ ሀውልት እንደ እምነት ቦታ እንደ ቅርስ ስለሚታይ ትውልድ እንዲሁ እየጠበቀው እየጠበቀው እያየው ኖረ ከመቶ ዓመታት በኋላ የዚያ የሸክላ ሐውልት ዋጋ ሲሰላ ከታሪካዊ ጭብጡ ባሻገር በገንዘብ ሲለካ 50 ዶላር ያወጣ ነበር እና ልማት መጥቶ ሀገር ሲሰራ ይሄ ሸክላ ሳይጎዳ ካለበት ስፍራ ተነቅሎ የሚሰሩ የልማት ስራ ተሰርተው መልሶን ይተከል መንግስት ይወስንና ያንን ሸክላ ካለበት ቦታ በጥንቃቄ ማንሳት ሲጥሩ በማንሳት ሂደት ላይ ያሉ የሆነ ቦታ ይሰነጠቃል የተሰነጠቀውን ቦታ በፍራቻ እንዳይሰበር ከመስጋት በጥንቃቄ እውቀት ያላቸው ሰዎች ሲመራመሩ ከውስጡ ሌላ ነገር እንዳለ ያያሉ እና ትንሽ ሰፋ ሰፋ ሲያደረጉት ያ ሸክላ የተለበጠው ከውስጡ ያለው የሚከብደው ነገር ወርቅ ነበር ከመቶ ዓመታት በፊት ሌላ የጎረቤት ሀገር ሀገራቸውን ልትወር ስትመጣ የልጆቻችን ሀብት እንዳትወስድ ብለው በሸክላ ቅርጽ ሰርተው ሀውልት አድርገው ያስቀመጡት ወርቅ እንጂ ሀውልት አልነበረም ሸክላው ሲራገፍ የ50 ዶላር የተገመተው ቅርስ 250 ሚሊዮን ዶላር የሚያወጣ ወርቅ ነበር ይሄ እውነተኛ ታሪክ ነው በየቦታው የተሸፈኑ በዊዝደም የተሸፈኑና በውቀት የምንፈልጋቸው ሀብቶች አሉ በዊዝደም ና በእውቀት መካከል ባለው ትልቅ የማይገናኝ አመታት የሚፈልግ ድልድይ ምክንያት ሰዎች እየቆፈሩ እየቆፈሩ የማይደርሱበት ማለት ነው እና በኛም ሀገር በዚያ ልክ በርከት ያሉ ሀብቶች በየቦታውን እንዳሉ ተገንዝበን በተለየ አይን ገልጠን አይተን ህዝባችን አሳይተን ተባብረን ተክተን ሰርተን ኢትዮጵያን መቀየር የሚያስችል መሰረት ላይ ማስቀመጥ ይኖርብናል እድሉን ካበላሸን ቼኩ ከተቃጠለ ይቃጠላል ቋሚ አይደለም አሁን ሶስት ቀን አራት ቀን ተቃጥሎባቸዋል ኦረዲ ወደ ታች የሚቆጥረው እያንዳንዷን ቀን ውድ በሆነ መንገድ መጠቀም ካልቻል በዘላቂነት ይዘን የምንቆየው ነገር ስላልሆነ ይህንን ቼክ በርከት ያለ ካፒታል አስቀምጠን ለእኛም ለልጆቻችንም የሚተርፍ ነገር ማምጣት እንድንችል መትጋት ይኖርብናል ለመትጋት ግን ቀደም ብዬ እንዳነሳሁት ሰው መሆን ባለስልጣን መሆን ሳይሆን ሰው መሆን ያስፈልጋል ሰው ሆነን ከተጋን ሰው ሆነን ሰውን ለማንሳት ከተጋን ሰው ሆነን ሰውን ለማውጣት ከተጋን ይሳካልናል ባለስልጣን ሆነን ላይ ተቀምጠን ወደ ላይ ልንጎትት ከሆነ ግን አስቡት እኛ መቶ ነን የሚጎተተው መቶ ሚሊየን ነው እኛ ወደ እሱ እንጂ እሱም ወደ ልናመጣው አንችልም ይከብዳል ሰው ሆነን ሳፈፍ አብረን አንድ ስቴፕ እየመራን ሁለት ስቴፕ እየተከተልን ከሄድን ግን ተያይዘን መውጣት እንችላለን ተያይዘን ለመውጣት እንድንችል ከዚህ እድለኛት የሚጠበቀው እንደ ግልም እንደ ቲብም በጠራ ግብ ሰው ሆኖ መትጋት መቻል ያንን ካመጣን ውጤቱ ከደጃችን ነው ቅርብ ነው ይገኛል ይጨበጣል ይታያል ያ ደግሞ ከሆነ አሁን የምናስበው መበልጸግ አሁን የምናስበው መሻሻል ሁሉ ይሆናል ለልጅህ አንድ ሚሊየን ብር ባንክ ከማስቀመጥ የኢትዮጵያን ጂዲፒ ከመቶ ቢሊዮን አምስት አስር ትሪሊየን ብታደርስ ልጅ ያችን ሚሊዮን ብር በወራት ያገኛታል በወራት ኩሙሌቲቭ የበለጸገች ሀገር ካለን ልጆቻችን በበለጸገ ሀገር ውስጥ የተሻለ ህይወት መኖር ይችላሉ በድሃ ማህበረሰብ ውስጥ ግን አንዳንድ ሀብታሞች ቢኖሩ ያው ኔበር ሁሉ ድሃ ስለሆነ ከግቢ ያለውጣም ካላሉ በስተቀረ ከግቢያቸው ከወጡ መንገድ ላይ ሶፍት አለ መንገድ ላይ ሃይላንድ ጠርሙስ አለ ቆሻሻ አለ ሽታ አለ ዘሆል አገሩ ላይ አይችሉም ባልጸዳ ሀገር ውስጥ የሚያምር ቪላ እንጂ የሚያምር ከተማ ይኖር አይችልም የሚያምር ቪላ ደግሞ የሚያምር ከተማ ሊተካ አይችልም ሰው መውጣት ወክ ማድረግ ማየት ሰርፍ ማድረግ ስለሚፈልግ የሚያምር ከተማን ካልሰራን በሚያምር ቪላ መኖራችን ብቻውን ፉልፊልመንት ወይም የተሟላ ደስታ የተሟላ እርካታ አያስገኝልን አያስገኝልን ሀገርን ገንባ ከተማን ገንባ በተገነባ በተገነባ ከተማ ውስጥ የእያንዳንዳችን ቪላ ቀርቶ አፓርትመንቱ የደስታ ምንጭ ይሆናል ምክንያቱም ፎቁ ላይ ተቀምጠን የምናየው ነገር ለአይን ማራኪና ሳቢ ስለሚሆን ይሄን አስበን እንድንሰራ የዚህ የአንድ ሳምንት በዚህ አካዳሚ የምናደርገው ቆይታ የጅማሮን ፋውንዴሽን ይጥላል ሶስት ዋና ዋና ዓላማዎች አሉ አንደኛው ማሳወቅ ነው የማናቀውን ነገር እንድናቅ የረሳነውን ነገር እንድናስታውስ የምናቀው ግን የማንገለገልበትን ነገር ለካ ለዚህ ጉዳይ መዋል ይችላል ብለን እንድናስብ ማስታወስ ነው ማሳውቅ አንዳንዱ ሰብኮንሽሳችን ውስጥ አለ ግን በየለቱ ስለማንጠቀምበት ያለ እንደሌለ የሚቆጠር ነው እሱን ፖፕ እንዲያደርግ እንዲወጣ ለማስታወስ የማናቀውን ለማወቅ የመጀመሪያው ዓላማ ነው ሁለተኛው ማነሳሳት ነው ዱክትርና ብቻውን ልምድ ብቻውን የቆየ ስልጣን ድሜ ብቻውን በተነሳሳ ፖዝቲቭ ሞቲቭ ካልታጀበ ወደ ስኬት ስለማይወስድ ሰው እንዲነሳሳ እንዲነቃቃ ብቻዬን አደለውም በርካታ ሰዎች አሉልኝ ተሳስረን የላቀ ነገር ልንሰራ እንችላለን ብሎ እንዲያስብ ማነሳሳት ነው ሁለተኛው ሶስተኛው ምንም ብትነሳሱ ምንም ብታውቁ የቡድን ስፕሪት ከሌለ በስተቀረ የምናስበውን ሀገር ልናሳካ አንችልም። ለቡድን ስራ ይሄንን ቲም ማዘጋጀት ነው የመጀመሪያው ቀዳሚ ቡድን ሚኒስትርና ሚኒስትር ዴታዎች እንደ አንድ ቲም እንደ አንድ አንጓ አንደኛው ሚኒስትሪ ከሌላው ሚኒስትሪ ደግሞ የተሰናሰለ ሌላ ቲም አብዛኛው ስራ ይወራረሳል መንገድ ከሌለ ግብርና ምንም ያህል ቢሰራ ወደ ማርኬት አያመጣውም ወደ ማርኬት ካልመጣ ደግሞ በአንድ አመት ምርታ ማነት ቢኖርም አይቀጥልም ውሃ ከሌለ ኢሪጌሽን የለም እያንዳንዱ ሚኒስትሪ አብሮ ይስራል ማለት ንግድና ኢንዱስትሪ ወይ ንግድ ሚኒስትር የሚባለው እርሻ በበቂ ካልተመረተና ገበያ ካልወጣ ኤክስፖርት የለውም ቲም መሆን በግሩፕ መስራት እንደ አንድ አካል መስራት ሶስተኛ አላማው ነው የመጀመሪያው ማሳወቅ ሁለተኛው ማነሳሳት እና ለቡድን ስራ ማዘጋጀት እዚህ ሚኒስትሮች ቡድን ከሆናችሁ ሚኒስትርና ሚኒስትሪታ ቡድን ከሆናችሁ ወደ ተቋሞቻቸው ደግሞ ስትሄዱ አንድ ስቴፕ ዝቅ ዝቅ እያለ ይሄው ስራ ይቀጥላል ማለት ነው። ሶስት ነገሮች ከስልጣኝ ይጠበቃል። ቀደም ብዬ እንዳነሳሁት ሰው ለመሆን ስለወሰናችሁ ሰው ከሆን አብረን አንሳምን ብንቀመጥ እንደ ቫኬሽን ነው መዝናኛ ነው ለመተዋወቅ ስም ማንተዋወቅ ባህሪ ማንተዋወቅ ስፖርት ማንወድ በግሩፕ መንቀሳቀስ ማንወድ ሰዎች ካለን እሱ እሱን ሰው ሆነን ስለምንጀምር ለመለማመድ ይጠቅመናል ከዚያ ባሻገር ግን አካዳሚው ከእናንተ የሚጠብቀው የመጀመሪያው ነገር የማደግ ጉጉት ነው ግሮዝ ሜንታሊቲ ይሄንማ እቀዋለው ይሄንማ ንብቤዋለው ይሄንማ ሰምቼዋለው ከሚል ተቸካይና ዘጊ ወታችሁ ማንኛውም ከልምዱ ከእውቀቱ የሚያካፍላችሁን ግለሰብ አክብራችሁ ለማወቅ ለማደግ ስትጓጉ ማለት ነ የመጀመሪያ ጉጉት ከሌለ እውቀት አኳየር ማልክ ስለሚያስቸግር ለመለወጥ ፍላጎት ከሌለህ የሚረዳህ የለም ለመረዳት የመጀመሪያው ስቴፕ መፈለግ ነው ለመለወጥ የምትጓጓ ከሆንክግል ሊያቆም የሚችል ሀይል የለም ለጊዜው በር የሚዘጋ ይኖራል ግን ጠቅሎ ሊያቆም አይችልም ዋናው ሚስጢር ያለው በአንተ ጉጉት ውስጥ ነው ለማወቅ ጉጉት ከሌለህ ማንም ያግዝህም ቢያግዝህም አይሳካልህም ጉጉቱ ካለህ ደግሞ ማንም ማያስቆምህም እና አካዳሚው ፕራይመሪ የሚፈልገው ለማደግ የሚጓጉ ሰዎች ካሉበት በላይ የላቀ ነገር ለማምጣት የሚሹ ሰዎች እንድትሆኑ ይፈልጋል ይጠብቃል ሁለተኛው ያወቅነውን ለመተግበር ቁርጠኛ መሆን እዚህ ስለ ኢንቴግሪቲ ተምረን እዚህ ስለ ፎሬሌሽን ልምድ ተካፍለን እዚህ ስለ ቲም አውቀን ያንን ወደ ተግባር የማንቀይረው ከሆነ ትርጉም የለውም መስራት ይፈልጋል በአንድ ሰፈር ውስጥ ያለች ትንሽ ኩሬ በላዋ ላይ የተንሳፈፈ ሰፋ ያለ ቅጠል ነበር በዚህ ቅጠል ላይ አምስት እንቁራሪቶች ቅጠሉን ተጠቅመው ተንሳፈዋል ኩሬዋ ላይ ተቀምጠዋል ከብዙ ቆይታ በኋላ አንደኛው እንቁራሪት ወሰነ ከአምስቱ አንደኛ ወሰነ ዘሎ ወደ ውሃ ውስጥ ለመግባትና ከመንሳፈፍ መዋኘት ይሻላል ብሎ ወሰነ ጥያቄ የበርካታ ሀገራት ሲዎች ጠይቀዋል እና ፐርሰንቱ መልሱን አይመልስም አራት እያለ አምስት እንቁራሪት ተንሳፏል። አንደኛው ዘሎ ለመግባት ወሰነ ነው ያልኩት እንጂ ገባ ላልኩ መወሰን መግባት አይደለም እዚህ ሆናችሁ ወስናችሁ ሊሆን ይችላል ወታችሁ ካላደረጋችሁት አይሆንም በሚሊተሪ ኦዳሉ ይባላል። ለአንድ ውሳኔ መጀመሪያ ኦብዘርቭ ታደርጋለ ዘን ኦሬን ታደርጋለ ዘን ዲሳይድ ታደርጋለ ዘን አክት ታረጋለ አክሽን ካልመጣ በስተቀረ ዲሲሽን ውጤት አያመጣም አዎ አስቤ ነበር ወስኜ ነበር ሊባል ይችላል ግን ውጤት አይመጣም እና ሁለተኛው ከናንተ የሚጠበቀው ያወቃችሁን ያወቃችሁትን እውቀት እና ልምድ ለመተግበር መትጋት ነው መወሰን ብቻውን በቂ ስላልሆነ በመተግበር ውጤት ለማምጣት መጣር ይህ አካዳሚ ከእናንተ የሚጠብቀው ጉዳይ ነው ሶስተኛው ከእናንተ የሚጠበቀው የዓላማ ጽናት ነው የዓላማ ጽናት አንድ የምንፈልገውን ነገር ለማሳካት የሚገጥመንን ፈተና መቋቋም መቻል ማለት ነው የተከበራቸው ሚኒስትሮች ዛሬ ኢትዮጵያን ህልውና ለማስጠበቅ ብዙ ጀነራሎች ኮልኔሮች ከእናንተ በላይ ልምድ ያላቸው የቆዩ ሰዎች በላስቲክ ውስጥ በሸራ ውስጥ በየተራራው እየተኙ ነው እነሱን እዛ አስተኝተን ነው ሶፋ የተቀምጠም እንወያየው ብዙ ትደነቁ ቤቱ ጠባብ ቢሆን ከከፋ ድንኳን ውስጥም ስለሚተኛ ላስቲክ ውስጥም ስለሚተኛ ዛፍ ጥላስርም ስለሚተኛ ይሄን ያልተለማመደ ሰው እና የዓላማ ጽናት የሌለው ሰው የላቀውን ና የምንሻውን ነገር ለማምጣት ይቸገራል ምክንያቱም ግብርና ሚኒስቴር እያልን ያለ ነው ቦት ያርገህ ከአርሶ አደርጋ ነው በእንደዚህ በሚያምር ቦታ ዋል አደለም እያልን ያለ ንግድ ሚኒስቴር ምርቶቹን በየቦታው ሄደ አይተህ እነዛን ምርት ከገዢ ጋር አገናኝ ነው እያልን ያለነው። የበለጠ ፈተና የበለጠ ችግር የበለጠ ተግዳሮት መጥቶ በዚያ ውስጥ አልፈን ነው የምንለውን ነገር ምናሳካው እና የዓላማ ጽናት ከሌለ ውጤት ማምጣት እንቸግራለን እያንዳንዱ መሪ ራሱን ከውቅያኖስ ጋር ተግባርና ስራውን ከውቅያኖስ ጋር እያገናዘበ ማየት አለበት ውቅያኖስ ሲደክመን ዳርቻ ተቀምጠን ስናይ እጅግ የሚያዝናና ገባ ብለን ስንዋኝ በመርከብ ስንጓዝ በጀልባ ስንጓዝ በጄትስኪ ስንጫወት በጣም የሚያስደስት ነገር ነው ውቅያኖስ ማየት የማይፈልግ በውቅያኖስ ዳር መዝናኛ ስፍራ መሳት የማይፈልግ ቤት መገንባት የማይፈልግ ሰው የለም ደስ ይላል ስልጣንም መያዝም የማይፈልግ ሰው ብዙ የለም ደስ ይላል ኮብራ አለ አጃቢ አለ ብዙ ነገር ከኋላ አለ ግን ውቅያኖስና ስልጣን ሁልጊዜ የተረጋጉ አደሉ ያ ለዘመናት ያዝናናችሁ ውቅያኖስ አንድ ቀን በወጀብ ተነስቶ ፎቁን አፈራርሶ መንደራችሁ ሊያጠፋ ይችላል አንድ ቀን ልጆቻችሁ ይዛችሁ ገብታችሁ ከውስጡ አንዱን ወስዶ ሊሄድ ይችላል ወጀብ አለ አውሎ ንፋስ አለ መናጥ አለ ውበት ብቻ ሳይሆን ፈተና አለው። ላይን መማረክ ብቻ ሳይሆን አይናችንን ገልጠን ለማየት እስክን ፈራ ድረስ የሚያስፈራ አደጋና ወጀብ አለው። በዚህ ስልጣን ውስጥ ሁለቱም ነገር አለ አልፎ አልፎ የተረጋጋና ያማረ የሚያስመስል ጊዜ አለ አልፎ አልፎ ደግሞ ፈተናው ሲመጣ የምንፈተንባቸው ፈተነባቸው ጊዜዎች አሉ። እነዚህም ፈተናዎች እንደ አሳ ሳይሆን እንደ እንቁራሪት ሆነን መሻገር ይኖርብናል አሳ እየዋኘ ከፊቱ ድንጋይ ከገጠመው በዋና ነው ድንጋዩን የሚያልፈው እየዋኘ ከፊቱ እንጨት ቢገጥመው በዋና ነው እንጨቱ የሚሻገረው መንገዱ አንድ ነው መዋኘት ነው ወይም ባጠረ ወይም በረዘመ መንገድ እንቁራሪት ግን ትዋኝ ትዋኝና ዲንጋ ከገጠማት ትዘላለች ዞራ ከምትዋኝ ትስፈነጠራለች መሪ እየዋኝና መስፈንጠር እየቻለ ከሄደ በፈተና ጊዜ በጋሬጣ ጊዜ በታኮ ጊዜ በኖርማል ከሚሄደው የላቀ መጓዝ የሚያስችል ሁኔታ ሊፈጠር ይችላል አሁን ለምሳሌ እየሰማን ባለናቸው አንዳንድ ጩኸቶች ከኖርማል ዋና ወተን በግሩፕ መስፈንጠር ብንችል ታሪክ ቀያሪ ሊሆን ይችላል ለመዋኘት ብቻ ሳይሆን ለመስፈንጠር ለመዝለል ለመሻገር የሚያበቃ ጥበብን መላበስ ያስፈልጋል ይህንን ካደረግን በኢትዮጵያ ውስጥ የልመናን የሌብነትን ቅርንጫፉን ሳይሆን ስሩን እንነቅላለን። ከስሩ ከነቀል ልጆቻችን አይለምኑም አንድ ዓመት ሁለት ዓመት ስንዲያምርተን ማስቀጠል ተስኖን ከተውን ግን ቅርንጫፉን ነው የምንቆርጠው እንጂ ስሩ ካልተነቀለ ይመጣአልተመልሶ ሌብነትን በእናንተ ደረጃ ብናስቆም እና ከስር ያሉ ሰዎች ደግሞ በትናንሽ ሳንቲ የሚጫወቱ ከሆነ ትርጉም የለውም ከስሩ መንቀል ነው ሌብነትና ልመናን ከስሩ ሲነቅል ምናስበውን ብልጽግና ልናመጣ እንችላለን። የምናመጣው ብልጽግና ሊመጣ ምችለው ግን በአንድ ቀላል ተጥሮይ ምሳሌ ነው ጂኦሎጂስቶች እንደነገሩና እንዳስተማሩን የአባይ ወንዝ ጀግንነት የአባይ ወንዝ ማስፈራራት የአባይ ወንዝ መፈለግ የመጣው ወንዝ ከመሆኑ ብቻ አይደለም ኮንሲስተንት ከመሆኑ ነው ለሚሊዮን ዓመታት በአንድ ጅረት እየተጓዘ ሳያቋርጥ የተጓዘ ሜዳውን ሸለቆ ስላደረገው ይህ ያየነው ሸለቆ ሲፈጠርም አልነበረም አባይ እየተጓዘ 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 ዳገቱን እያፈረሰ መንገድ እየመረጠ ሸለቆ አደረገው ሸለቆ ሲያደርግ የራሱን ድንበር አበጀ ማለት ነው ማንም ሰው ባሻው ጊዜ ወደፈለገበት እንዳይወስደው በኮንቲኒየም ትካታይ በሆነ እርምጃ እዚህ ጓጽዮን ጋር አባይን እንኳን አወት ልታርስበት ወርደ ልጠጣውን ፈተና የሆነበት ዋናው ምክንያት ለሚሊዮን አመት እየተጓዘ የፈጠረው ጎርጅ ነው ራሱ የሚከላከልበት የራሱን አወድ የሚጠብቅበት አባይን ለመገደብ ዩሃ ል ወይ ዳውን ድንበር ድረስ ኮንቲኒስ የሆነ የስራ ልምምድ ኮንቲኒየስ የሆነ ውጤታማነት ኮንቲኒስ የሆነ ያለመርካት ልምምድ ካለን ኮንሲስተንት ከሆን ካለ ጥርጥር ኢትዮጵያ የማትደፈር ረዥም ርቀት መጓዝ የምትችል የምትረዳ ሳትሆን የምትረዳ አገር ማድረግ እንችላለን ይቻላል ኢትዮጵያን ከልመና ታሪኳ ማውጣት ከቻላችሁ ኢትዮጵያን ስንዴ ረጂ ካደረጋችሁ የኢትዮጵያ ህዝብ በልቶ ጠግቦ ማደር ልምምዱ ወጉ ካደረጋችሁ የተሰጣችሁ ደረግ ቼክ ትሪሊየን ሳይሆን የማይቆጠር ቁጥር ተጻፈበት ማለት ነው ያ ቁጥር ለናንተም ለልጆቻችሁም ለዘር ማንዘራችሁም ተመንዝሮ የማያልቅ ስለሚሆን የኔና የናንተ ስራ መሆን ያለበት ከዚህ አካዳሚ ስንወጣ በተባበረ በተስማማ በተከባበረ ማንነት እነዚህን ታሪኮች መቀየር የሚያስችል ረዘም ያለ ካፒታል ማስቀመጥ ነው ለዚህ ደግሞ ሃምብል መሆን ግራውንድድ መሆን ሰው መሆን በጣም በጣም አስፈላጊ ጉዳዮች ናቸው ለምሳሌ እኔም ብትወስዱ መቀለድ አልፈልግም የተሰጠችኝን ካርድ በጣም መጠቀም እፈልጋለሁ ባለፉት ሶስት ዓመታት እንደነበረው አይነት ጫዋታ ማስተናገድ አልፈልግም አሁን ለዚህ ቪዥንና ዓላማ የተሰጠ ሰው ካለ በህብረት መስራት ካልስፈለገ መንገድ መልቀቅ ብቻ ነው እንጂ ከንትን ሰፈር ስለመጣው ሃይማኖቴን ትን ስለሆነ ፌስቡክ አርበኞች ስላሉኝ አይሰራም እሱ ባለፈው ሶስት አመት አልቋል ይህን ካርድ ማባከን ማለት ሚጻፈው ቼክ ላይ ስርዝ ድርዝ ማስቀመጥ ማለት ነው ቼኩን ዳይሰራ ማድረግ ማለት ነው ለዚያ እኔ ፍቃደኛ አይደለሁም አይሆን እናንተ ፈቃደኛ አትሆኑ ቤተስፋ በተባበረ ክንድ ሰርተን ታሪክ ቀያሪ እንድንሆን እንድትጥሩ እንድትለፉ ባቃታችሁ በደከማችሁ ቦታ ደግሞ ወንደሞቻችሁ እንድትጠይቁ የኢትዮጵያ ህዝብ ልፋታችን ድካማችንን ካየ ለማገዝ ፈቃደኛ ስለሆነ በቅንነት ማገልገላችንን ካየ ተባባሪ ስለሆነ በዛ ስፕሪት ሰርተን ኢትዮጵያን የሚቀይር ነገር ማድረግ ይጠበቅብናል ይሄን ለማድረግ ሃብለን ዛሬ ጀምረን የዛ ሳምንት ስንወጣ የተለየ ማንነትና ቅርጽ እንይዛለን በዚያም በተግባር ልምምድና ኮንሲስተንት በሆነ ባህሪ የኢትዮጵያን ብልጽግና ፋውንዴሽን እንጥላለን የሚል ጽኑምነት እምነት አለ ይሄ አምስት ዓመት የፖለቲካል አውዱን ባህሪ የሚቀይር መሆን አለበት አሁን ያለውን ስትጣላ መተያየት የማትፈልግበትን አውድ የሚቀይር ለሀሳብ ልዩነት ለማድመጥ ለመከራከር ለመወያየት ዝግጁ የሆነ የፖለቲካ ጸብ ሀገር የማያፈርስ እንዲሆን ፋውንዴሽን የምንጥልበት መሆን አለበት ኢኮኖሚውን በሚመለከት ቢያንስ አምርተን መብላት የምንችል ስንሸጥ ሌሎች የሚያስፈልጉን ነገር ለማምጣት የሚያስችል የመሸጥ አቅም እንዲፈጠር መስራት ይኖርብናል ዲፕሎማሲውን በሚመለከት ሰጥቶ በመቀበል መሪህ የምናምን ሰው ባሻው ጊዜ እንደፈለገ ሊኮረኮመን የሚያስብ ሳይሆን አይ ኢትዮጵያ ጋር ስለሆነ ደጋግመን እናስብ እንዲሁ በቀላሉ ባረጀ ፎርሙላ አይሳካም አዳዲስ አልጎሪዝሞች መጽሐፍ አለብን ብለው እንዲያስቡ ማስገደድ የሚያስችል በመከባበር ላይ በመፈቃቀድ ላይ እና ለጋራ እድገትና ብልጽግና በሚሆን መንገድ ላይ የምንሰራ መሆን አለብን ሎ ኢንፎርስመንት ኤጀንሲስ መቶ ውጊያ የሚዋጉ ሳይሆኑ ውጊያን የሚያስቀሩ እንዲሆኑ አድርገን መፍጠር አለብን ውጊያ እየተዋጉ የሚያሸንፉ ሳይሆኑ ውጊያን ሳይዋጉ የሚያስፈራሩና ውጊያን የሚያስቀሩ አድርገን መፍጠር አለብን ከፊታችን በጣም በርካታ ስራ ነው ያለው አድካሚ ስራ ነው ያለው ይሄንን ስራ በተሳካ መንገድ ለመስራት እጅ ለእጅ መያያዝ መተባበር መደጋገፍ በጋራ መቆም ያስፈልጋል በጋራ ከቆምንና ለውት ካመጣን የተሰጠን ቼክ ውጤታማ ይሆናል ይሄን ለማድረግ የኢትዮጵያ ህዝብ ይረዳቸዋል ፈጣሪም ይረዳቸዋል ልባቸውን ማንጻት አምሯቸውን ማንጻት በቀና ልቦና ለመስራት መሞከር ይኖርባቸኋል መከናወን በፍላጎት ብቻ አይመጣም መከናወን ከልብ ቅንነት ጋር የተሳሰረ ስለሆነ ስኬት ከልብ ቅንነት ጋር የተሳሰረ ነው ስታልሙ ለብታድር ቅንነት ከሌለ መከናወን አይሰጥህም መከናወን እንዲሰጠን የልብ ቅንነት እና የእጅ ንጽህና ያስፈልጋል የመጨረሻው ይህ ካብኔ ይህ ሚኒስቴርና ሚኒስትር ዴታ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ሚኒስትሮች ናቸው ሚኒስትር ውስጥ የአንድ ብሔር ተወካይ የለም ኢትዮጵያን ለማገልገል መዘጋጀት አለባችሁ ሁላችሁ ከንትን ሰፈር ነው የመጣሁት ከንትን ብሔር ነው የመጣሁት እያን የምናስብ ከሆነ እናስባለን ቼኩ ስርዝ ድልዝ ነው የሚሆኑ አይሳካልንም ሁሉም ኢትዮጵያዊ ማደግ አለበት ሁሉም ኢትዮጵያዊ ኢኳል ኦፖርቹኒቲ ማግኘት አለበት ሁሉም ኢትዮጵያዊ መለወጥ አለበት ያንን ካላሳካን ሰፈራችን ብቻ ቢቀየር ለውጥ አናመጣም። የኢትዮጵያ ሚኒስቴር የኢትዮጵያ መሪ የኢትዮጵያ አገልጋይ ለመሆን ራሳችሁ ማሳመን አለባችሁ ሰፈሩስ ከገባን እንቸገራለን እነዚህ ነገር በማድረግ እና በሳምንት ቆይታችሁ በመታገኛችሁ ልምዶች አይ እስካሁን ከነበርንበት የተሻለ ስራ ለመስራት የተመቻቸ ነገር ይፈጠራል ብዬ ተስፋ አደርጋል። እንግዲህ ሁላችሁም እንደምታውቁት እኛ ጋመሆን መሆን ሲገባቸው የቀሩ ሰዎች በጣም በርካታ የቀሩ ሰዎች ስላሉ በስተት የገባን ሰዎች ካለንም እየተሸጋሸግን እንሄዳለን ማለት ነው በስተት እዚህ የገባ ካለ በየጊዜው በሚኖረው ጫወታ እየተሸጋሸገ እየተሸጋሸገ በስተት የወጣው እየገባ በስተት የገባው ደሞ እየወጣ ይሄዳል ማለት ነው ለምን ቼኩ ላይ ስርዝ ድልዝ ስለማይፈቀድ ቼኩ ላይ ረዘም ያለ ካፒታል ማስቀመጥ ስለሚያስፈልግ ይህንን ኦፖርቹኒቲ ሉዝ ማድረግ ስለማያስፈልግ እንደዛ አይነት ስራዎች ከፊታችን ሊኖሩ ይችላሉ የተሳካ የስራ ዘመን እንዲሆንላችሁ እመኛለሁ የተሳካ እና ያልተበላሸ ቼክ እንድታኖሩም እመኝላችኋለሁ በትብብርና ትግግዝ መንፈስ የኢትዮጵያን ምልጽግና መሰረት ለመጣል እንድንነሳ አደራ ላላችኋለሁ መልካም የስልጠና የቆይታ ጊዜ ይሁንላችሁ መልካም የመተዋወቂያ የመማሪያ ጊዜ ይሁንላችሁ ቀሪው ጊዜ የስኬት ይሁንላችሁ ኢትዮጵያ በእናንተ አመራር በልጆቿ ጥረትና ትጋት ታፍራና ተከብራ ለዘላለም ትኑር በጣም ነው የማመሰግነው መልካም ቆይታ ይሁንላችሁ በድል በሚቀጥለው ሳምንት ዲግሪያችሁን ስትይዙ እንገናኛለን